በደቡብ ወሎ ዞን ከላላ ወረዳ የ1442ኛው የኢዳል ፈጥር በዓል በደማቅ ሁኔታ ተከበረ። 1442ኛው የኢዳል ፈጥር በዓል በእስልምና እምነት ተከታዮች ዘንድ ታላቅ ክብር የሚሰጠው ነው። ይህ ታላቅ በዓል በዚህ ዓመትም በወረዳው በሚገኙ ከተሞች ግንቦት 5 2013 ዓመተ ምህረት በሰላማዊ መንገድ ተከብሮ ውሏል። በከላላ ከተማ አስተዳደር በተከበረው የኢዳል ፈጥር በዓል ላይ የተገኙት ኡስታዝ ሰይድ አሊ ሙስሊሙ ማህበረሰብ እምነቱ የሚጠይቀውን ተግባራቶችን ሙሉ በሙሉ በመፈጸም ለፈጣሪ መገዛት እንዳለበትም አሳስበዋል። በተጨማሪም ሙስሊሙ የህብረተሰብ ክፍል አንድነቱን በማጠናከር ለሰላም ለድገትና ለልማት ጠንክሮ መስራት እንዳለበት መልእክታቸውን አስተላልፈዋል። ረመዳን ከቃል ባለፈ በተግባር የተደገፈ የጾም ጊዜ ብቻ ሳይሆን የመደጋገፍ የመረዳዳትና የአንድነት ጊዜ ነውም ሲሉ ገልጸዋል። በዚህ በተከበረ ወር የነበረው መነቃቃትና አንድነት ተጠናክሮ መቀጠል እንዳለበትም ተመላክቷል። ሀገርን መገንባትም ሆነ ማልማት የሚቻለው አንድነት ሲኖር በመሆኑ መላው የወረዳውና የከተማው ህዝብ በጋራና በአንድነት መቆም ይኖርበታል ሲሉ ኡስታዝ ሰይድ ገልጸዋል። Oh, wow.